በባለፈው ከአምስቱ ቫውሎች ኤን እና ኢን እንዴት ፕሮናንስ ማድረግ እንዳለብን ለማየት ሞክረናል አይደለም? ዛሬ ደግሞ ከአምስቱ ቫውሎች አይን እምና ይሆናል። ቫውል እንግሊዘኛ ላይ አምስት ናቸው እነሱም ኤ ኢ አይ ኦ እና ዩ እንደሆኑ በጣም ብዙ ጊዜ በተደጋጋሚ ተነጋግረናል። ሁለቱን ከቨር ለማድረግ ሞክረናል። የቀሩ እነዚህ ናቸው። ከተቻለ ዛሬ ከቨር እናደርጋለን ሶስቱንም አይ ኦ እና ዩ። ስለዚህ ከአይን ጀምር። የባለፈውን ያየነው ትዝ የሚላችሁ ከሆነ እንደዚህ በካታጎሪ እየከፈልን ነበር ለመማር የሞከርነው። አይ አመጣጧ እንዴት ሲሆን ነው እንዴት ፕሮናንስ መደረግ ያለባት? ለምሳሌ እቺኛው ለማየት ያህል ከፊት ለፊቷ ጭረት አለ፣ ከኋላዋ ጭረት አለ፣ መሃል ላይ አይ አለች። ስለዚህ አይ መሃል ላይ ሆና ከፊቷና ከጀርባዋ ሁለት ኮንሶናንቶች፣ ከፊት አንድ ኮንሶናንት፣ ከኋላ አንድ ኮንሶናንት በሚመጣ ጊዜ እንደዚህ ማለት ነው። አይን ካያችኋት መሃል ላይ ነች። ከፊቷ አንድ ኮንሶናንት አለ፣ ከኋላ አንድ ኮንሶናንት አለ። ሁሉም ላይ በዛ መልኩ ነው። በዚህ ጊዜ የሚኖራት የአነባበብ ሂደት ኢ እሚል ይሆናል። እንመጣበታለን። ሁለተኛው ጋርስ አይ እንደ ቀድሙ እንዳለች ሆና መጨረሻ ላይ ምን ትጨምራለች? ኢ ትጨምራለች። እዚህ ጋር ኤስ አይ ኤን ነበረ፣ ኤስ አይ ኤን አለ፣ መጨረሻ ላይ ኢ ተጨመረች ማለት ነው። ኢ መጨረሻ ላይ በምትመጣ ጊዜ ይሄንን ስትራክቸር ይዛ ኮንሶናንት አይ ኮንሶናንት ኢ በሚሆን ጊዜ፣ በዚህ ጊዜስ የሚኖረን ፕሮናንሴሽን ምን ይመስላል? የመጨረሻዋ ደግሞ እንደምታዩት ከሆነ እቺ ረዘም ትላለች። አይ ጂ ኤች ቲ፣ እዚህ ውስጥ ጂ አለ፣ ኤች አለ፣ ቲ አለ። ነገር ግን የነዚህ ሳውንድ እዚህ ውስጥ ይገኛል ማለት አይደለም። ጂ እንደምናውቃት የገና የጀ ድምጽ ባለቤት ነች አይደለ? ነገር ግን እዚህ ጋር የሱ አይነት ድምጽ የላትም። ድምጿ ምንድን ነው የሚለው እናያለን። ሁሉም ጋር ካያችሁት አይ ጂ ኤች ቲ አለ። እያያችሁት ነው አይ ጂ ኤች ቲ። የዚህ ፕሮናንሴሽን ምን ይመስላል የሚለውን እናያለን። ከዚችኛዋን ጀምር። እንደተነጋገርነው አቀማመጡ ኤስ አይ ኤን ስል አይ መሃል ላይ ነች፣ በዚህ በኩል ኮንሶናንት አለኝ፣ በዚህ በኩል ኮንሶናንት አለኝ። ኮንሶናንት ምን ማለት እንደሆነ አዚስ ታይም በዚህ ስቴጅ ላይ ማወቅ አለባችሁ። ስለዚህ አይ መሃል ላይ ነች ብለናል። ይሄኛውን የምናነበው ደግሞ ድምጿ ኢ የሚል ድምፅ አላት ብለናል አይደለ? ኢ የሚል ድምፅ አላት። ስለዚህ እዚህ ጋር ሲን ብያነበዋለሁ ማለት ነው። ሲን፣ ፊን፣ ሲት፣ ሊት። ሲን፣ ፊን፣ ሲት፣ ሊት። ሁሉም ጋር የሚደጋገም ኢ የሚል ድምፅ አለ አይደለም? ወደዚህ ስንመጣ ራሱን ይዘን መተን ሲን የምትለዋል። ለምሳሌ እዚች ጋር ሲኒያት ያሰመርኩባትን መጨረሻ ላይ ኢ ትጨምራለች። ወደ ምን አይነት ድምፅ ይቀየራል? ኢ መጨረሻ ላይ በመግባቱ ሲን የነበረው እዚች ጋር ኢ የነበረው ድምፁ ሳይን፣ ሳይን፣ ይህ የምትል መሀል ላይ ያለች አይደለ? ሳይን የሚል ድምፅ ሰጠኝ ማለት ነው። ሳይን አይና ኢ እንደዚህ በሚቀመጡ ጊዜ የዚህ አይነት ድምፅ ሰጡኛል። ይሄንን ሳይን ብዬ ካነበኩ ይሄንንም ፋይን ብዬ ነው ማነበው አይደለም? ፋይን፣ ሳይት፣ ላይት። ፌስቡክ ላይትን ታውቃላችሁ አይደለ? ሳይን፣ ፋይን፣ ሳይት፣ ላይት። እናንተም ለራሳችሁ እንደዚህ ፕሮናንስ እያደረጋችሁ ስለማመዱ፣ ስለዚህ የሁለቱ ፕሮናንሴሽን ልዩነቱ ተረድታችሁታል ብዬ ተስፋ አድርጋለሁ። እዚህ ጋር ኢ የምትል ድምፅ ነች ሲን፣ እዚህ ጋር ደግሞ ሳይን። ፊን፣ ፋይን፣ ሲት፣ ሳይት፣ ሊት፣ ላይት፣ ዲን፣ ዳይን እያልን ድምፆች ይኖሩናል ማለት ነው። ወደ መጨረሻ ስንመጣ አይት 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 ተብላ ነው ፕሮናንስ የምትደረገው። አይት ከፊቷ ኤስ ሲመጣ ሳይት፣ ከፊትለፊቷ ኤፍ ሲመጣ ፋይት፣ ራይት፣ ላይት። ስለዚህ ይችኛዋ አይት በቃ ማውረድ ነው፣ ይችን ለሁሉም መስጠት ነው። ሳይት፣ ፋይት፣ ራይት፣ ላይት። እዚህ ጋር ያየናቸው እነዚህ ሶስቱ ረድፎች በቂ አይደሉም። አይ በተለያየ መልኩ ከዚህ በላይ ምን ልትመጣ ትችላለች? እንደ መነሻ እንደ መሰረት ይሄን ትይዙትና ከዛ በፕራክቲስ ማሳደግ ትችላላችሁ። በቀጣይ ወደ ኦ ማለፍ እንችላለን። የቮል ትምህርታችን እንደቀጠለ ነው። እስካሁን እነማንን አይተናል? ኤን አይተናል፣ ኢን አይተናል፣ አይን አይተናል። ኦ እና ዩ ይቀሩናል ማለት ነው። ስለዚህ ኦን ለማየት እንሞክር። በጣም ቀላል ነው። እዚህ ጋር እንደምታዩት የተለያዩ ቃላቶችን ዘርዝር ያለው አሁንም እንደ ቅድሙ በካታጎሪ ነው እያስቀመጠን የመጣ ነው። እዚህ ጋር እንደምታዩት እዚች ጋር ከቅድሙ ጋር ይመሳሰላል። እዚህ ጋር ኮንሶናንት አለኝ፣ እዚህ ጋር ኮንሶናንት አለኝ፣ መሀል ላይ ኦ አለችኝ፣ መሀል ላይ ኦ፣ ጥግና ጥግ ኮንሶናንት አለኝ። እዚህ ጋር ደግሞ ስትመጡ ኦ በተከታታይ ነው ያለችው፣ ኦ ኦ። እዚህ ጋርም እንደዛው፣ ከዛ በጥግና በጥግ ደግሞ ኮንሶናንቶች አሉኝ ማለት ነው። እዚህ ጋር ደግሞ ስትመጡ ኦና ኤ አብረው አጠገብ ላጠገብ ናቸው፣ ኦና ኤ፣ ከዛ በጥግና በጥግ ደግሞ ኮንሶናንቶች አሉኝ። ስለዚህ ሶስቱ ረድፎች በምን አይነት ፕሮናንሴሽን
ፕሮናውንስ ይደረጋሉ የሚለውን እኔ። ስለዚህ በዚህ በኩል የሚመጡትን እንደ ኦ ብላችሁ አንብቡ፣ በዚህ በኩል የሚመጡትን እንደ ኡ ብላችሁ አንብቡ፣ ጥግ ላይ ደግሞ እንደ ኦ ብላችሁ አንብቡ። ስናየው ይገባችኋል። ኦ ብዬ ማንበብ ያለብኝ ቢን ነው። ቦት ኦ ነው አይደለ? ፖል ሎግ ሶብ። ቦት ፖል ሎግ ሶብ። መሀል ላይ ኦ መጥቶ ጥግና ጥጉ እንደዚህ ኮንሶናንት በሚሆን ጊዜ በዚህ መልኩ ታነባላችሁ። ኦ የሚል ድምፅ ይሰጠናል ማለት ነው። ሁለተኛው ጋር ስንመጣስ ሁለት ኡ ሁለት ኦ አብረው ሲመጡ ደግሞ ኡ የሚል ድምፅ ይሰጠናል ብያለሁ። ቡት ፑል ቡክ ሙን። እያያችሁት ነው? ኡ የሚል ድምፅ ነው ያለው። ቡት ስል ቡ ኡ የሚል ድምፅ ነው ያለኝ። ፑል ስል አሁንም ፑ የምትለዋ ውስጥ ኡ የምትል ድምፅ ነው ያለችው። ቡክ ሙን ኡ የሚል ድምፅ ይኖረናል ማለት ነው ደብል ኦ በሚመጣ ጊዜ። በቀጣይነት ደግሞ ኦ እና ኤ ተከታትለው አንድ ላይ በሚመጡት ጊዜ ከዚህኛው ጋር ተመሳሳይ ናቸው። ከመጀመሪያው ጋር ቦት ብዬ ነው ያነበኩት። እዚህ ጋር ማሆን ቦት ብዬ ነው ማነባው ማለት ነው። ቦት ጎት ሮድ። እያያችሁት ነው? ነገር ግን ትንሽ ፕሮናንሴሽን ለውጥ አለው። እንደዚህኛው ኦ የሚል ብቻ አይደለም። ይችኛዋ ትንሽ ሎንግ ነች። ይሄ ወደ አድቫንስድ የፕሮናንሴሽን ስቴጅ ላይ ስደርሱ ነው። ቦት ሳይሆን እንደዚህኛው ቦት ሳይሆን ጣል የምናደርገው ቦት ሎንግ ሳውንድ ሊኖራቸው ይችላል። እሱን ግን ለአሁኑ ኢግኖር አድርጉት። ስለዚህ ቦት ስላላችሁ ጎት ሮድ በዚህ መልኩ ታነቡታላችሁ ማለት ነው። ኦ ከሞላ ጎደል በዚህ ፕሮናንሴሽን ማየት ይቻላል። ነገር ግን አሁንም አንዳንድ ኤክሰፕሽኖች ሊኖሩን ይችላሉ፣ ይህንን ህግ የማይከተሉ እነሱን ኤክሰፕሽኖች ደግሞ ፕራክቲስ ማድረግ ያስፈልጋል ማለት ነው። መጨረሻ ወደ ቀረችን ወደ ዩ እንሂድና የዛሬውን ትምህርታችንን እናጠናቀቃለን። ዩ የምትባለው ቫውላችን ጋር በምንመጣ ጊዜ ካታጎሪዎቻችን ከቅድሙ ያንሳል አይደለ? አሁን እዚህ ጋር ሁለት ካታጎሪ ብቻ ነው ያሉ። ሁለቱን ላስይዛችሁና የተቀሩትን ደግሞ በጊዜ ሂደት ፕራክቲስ ማድረግ ትችላላችሁ ብዬ ነው። እሺ፣ እዚህ ጋር የሚያመሳስላቸው ነገር ምንድን ነው? ዩ መሀል ላይ ነች፣ ጥግና ጥግ ደግሞ ኮንሶናንት ነው። ዩ መሀል ላይ ነች፣ ጥግና ጥግ ኮንሶናንት ነው። ዩ እንደዚህኛው ነው፣ ተመሳሳይ ነው። ዩ ጥግና ጥግ ኮንሶናንት ነው። ፋይናሊ ኢ ትመጣለች ማለት ነው። መጨረሻ ላይ በኢ ነው ቃላቶቹ የሚያልቁት። ስለዚህ በዚህ ጊዜ የሚል ድምፅ ነው የሚኖረን። ከት ከስል የሚል ነው ውስጡ ያለው። ረብ ረስል የሚል ድምፅ ነው። ፐብ ረን። ስለዚህ የሚል ድምፅ ሁሉ ጋር አለን ማለት ነው። ከት ረብ ፐብ ረን። እዚህኛው ጋርስ ዩ ቲ ትመጣና መጨረሻ ላይ ኢ ስትጨመር ይችኛዋ ደግሞ ኪዩት ብዬ ነው የማነበው። ወደ ዩ ከዛ መጨረሻ ላይ ብዬ መጀመሪያ ደግሞ ኪ የምትል ድምፅ መስጠት አለባችሁ። ኪዩት ኪዩር ቲዩብ ፒዩር። ኪዩት ኪዩር ቲዩብ ፒዩር። ስለዚህ ዩና ኢ እንደዚህ በሚቀመጡ ጊዜ አነባበቡ ኪዩት ኪዩር ቲዩብ እና ፒዩር ይሆናል ማለት ነው። ስለዚህ ከዚህ በኋላ የዘኔት ኦርደር በምታዩ ጊዜ ትቸገራላችሁ ብዬ አላስብም። ይችኛዋን ግን እንደ አንድ ኤግዛምፕል እዚች ጋር ላምጣት። ኤክሰፕሽኖች አሉ እምላችሁ። ኤክሰፕሽን ማለት እዚህ ጋር ያየነውን ህግ የማይከተሉ አንዳንድ ቃላቶች አሉ። ለምሳሌ ይህንን ቃል ዩት ፒ እና ቲ ጥግ ናቸው፣ መሀል ላይ ዩ ነች አይደለ? ስለዚህ ከት ረብ ፐብ ረን ብለን እንዳነበብነው ይሄንን ፐት ብለን ነበር የምናነበው። ነገር ግን ይሄ ፑት ተብሎ ነው የሚነበበው አይደለ? ፑት ብለን። ስለዚህ ይሄንን ኦቢ ያደርጎልናል አላደረገልንም ማለት ነው። ይቺ ቃል ኤክሰፕሽን ነች ማለት ነው። ስለዚህ የዚህ አይነት አንዳንድ ኤክሰፕሽኖች ይኖራሉ። እነሱን በፕራክቲስ ማግኘት ትችላላችሁ ማለት ነው። ስለዚህ ከሞላ ጎደል ቫውሎች እነማን ናቸው፣ ኤ፣ ኢ፣ አይ፣ ኦ እና ዩ እንዴት መነበብ ይችላሉ የሚሉትን አጠር ባለ ሁኔታም ቢሆን ለማየት ሞክረናል ነካ ነካ እያደረግን። ለወደፊት ደግሞ ይቺን መሰረታዊ እውቀት ከያዛችሁ በኋላ በሌላ በኢንተርሚዲየት ሌሰን የምንገናኝ ይሆናል። እስከዛ ድረስ እነዚህን በደንብ ፕራክቲስ እያደረጋችሁ ማብላላት አለባችሁ። ከዛ የሆነ ሰዓት ላይ አምሹር ሪዲንግን ማስተር ታደርጋላችሁ። ማንም ሰው እኔንም ጨምሮ የተነሳሁትኝ እናንተ ካላችሁበት ሌቭል ወይ ደግሞ ከእናንተን በታች ሌቭል ነው የተነሳ ነው። ስለሆነም ፕራክቲስ ያስፈልጋል ማለት ነው። እስካሁን በኢንግሊሽ ፉል ኮርስ ፕሮግራም ላይ ከክፍል አንድ አንስቶ እስከ አሁን እስካለንበት ድረስ የመጣ ነው። በጣም ፎከስ ስናደርግ የነበረው ምኖች ላይ ነው? ሌተሮች ላይ ነው፣ ፊደላቶች ላይ ነው አይደለም? ቫውል ፊደል ለው
vowel actually sound ናቸው vowel እና consonant ግን vowel letter ምንላቸው ፊደላት ናቸው consonant letter ምንላቸው abcd's እና የነበረ ስለዚህ letter ላይ ነው አይደለም በጣም focus እናደርግ የነበረው በቀጣይ የenglish full course ፕሮግራማችን ወዴት ነው የምናመራው ከሌተር ወደ word እናመራለን የምትሽው ግባችን ማን ነው sentence መመስረት ነው አይደለ እሱ ጋር ደግሞ ለመረስ ከሌተር ቀጥሎ wordዎች አሉ ስለዚህ ወደ word ምን ሄድበት መንገድ ይኖራል ማለት ነው ነገር ግን እስካሁን የመጣንበትን ጠቅለል የሚያደርግ በቀጣይ አንድ ቪዲዮ ሰራላችኋለሁ እስካሁን በመጣነው መንገድ ያልገባችሁ ነገሮች ሊኖሩ ይችላሉ ስለዚህ እነሱንም ምላሽ የሚያገኙበት ቪዲዮ ሊሆን ይችላል በቀጣይ ጠቅለል ያለ ቪዲዮ ሰራላችሁና በቀጣይነት ስለ ወርድ በመነል ጊዜ ደግሞ parts of speech የሚባለው ትምህርት በጣም ወሳኝ ነው parts of speech ቃላቶችን ወይ ደግሞ ወርዶችን ለስምንት የሚከፍልልን የግራመር ትምህርት አይነት ነው ስለዚህ ወደ parts of speech ከመሄዳችን በፊት አንድ የማጠቃለያ ቪዲዮ እስካሁን የመጣንበትን ትምህርት የሚያጠቃልል አንድ ቪዲዮ ሰራላችኋለሁ እናንተን አንድ ሪኩዌስት መጠየቀው ምንድነው ተክታችሁ ማንበብ አለባችሁ እኔ ቪዲዮ በመለቀቅ ጊዜ ብቻ እየመጣችሁ መተከታተሉ ከሆነ last time ያያችሁትን ነገር እየረሳችሁ ትመጣላችሁ ደሞ ቀድሞ የተሰጠውን ትምህርት ዛሬ ረስታችሁት የምትገኙ ከሆነ የዛሬውን ትምህርት ለመረዳት በጣም እየከበደባችሁ ነው የሚሄደው ስለዚህ ከስር ከስሩ ፕራክቲስ አድርጉ ያልገባችሁን ሰው ጠይቁ ፕላስ ደሞ ኮሜንት ሴክሽኑም ለእናንተ ነው የተዘጋጀው ኮሜንት ሴክሽኑ ላይ የምትፈልጉትን ጥያቄ ማስፈር ትችላላችሁ የዛሬውን ቪዲዮ በዚሁ አጠናቅቄያለሁ እስከ ቀጣይ ድረስ መልካም ጊዜ ቴንክ ዩ